ከሌሊቱ 9 ሰዓት ነው። እንግዲህ በተደጋጋሚ ምሽቶቻችንን ወደ ውጪ እየወጣን በውጪ ያሉትን ሴቶቻችንን የጎበኘን ካሉበት አስከፊ ህይወት እንዲወጡ የመከረን ከዛ ህይወት እንዲወጡ ወደ ማዕከል እያመጣን እየደገፍናቸው ነው ያለነው። እስቲ ምን እንደሚታመመችው ምን ሆነ አለ ውይ እኔ ጌታ ሐኪም ቤት አልወሰድሽ ነበር ይሄ በጣም የሚያሳዝን የአንድ ወር ልጅ በጣም ትልቅ ቁስል ያላት ልጅ እቺን በጣም የምታሳዝንና ልብ የምትነካ ትንሽዬ ጨቅላ ህፃን እኔ አሁን ወጭ ልጅ ሆስፒታል ልጅ ሳልሄድ ወደ ቤት አልገባም። በቃ እኔ ልሰቃይልሽ። ስንት ጊዜ ሆነ? አንድ ወር ከ15 ቀን ሆነ። የለሽ የሚለበስ እሺ፣ ጃኬቴን አለብሳታለሁ እኔ አንድ ያሽ አሁን እኔ ቀጥታ ሆስፒታል ነው የምወስዳት። ጡትም ካስፈለገ እናትየውን አምጡ። እናትየው ኑሮዋን የምትገፋው ቃሉን መጠቀም ባልፈልግም የሴተኛ አዳሪ ህይወትን እየኖረች ነው ኑሮዋን የምትገፋው። ስንት አመት ሆነች ስትሰሪ? አምስት አመት ሰርች። አባቱን አታውቂውም? ቤተሰቦች ይሸቃሉ ወይ ስራ እንደምትሰሪ? እሷ እንዴት አድርገሽ ነው ስራ ለመስራት ምትጆ? እዚህ አስተኝተሽ ስንት ብር ነው በቀን አሁን ለዚህ የምትከፊ? እንዴት አድርገሽ ትከፊ? እዛ ላይ ሄዳለባት እዳ ስላለባት እሷን ከዛ ለማውጣት ለአከራዋ እዳዋን መክፈል ነበረብን። እዳዋን ከፍለን እሷን ይዘን ወደ ሆስፒታል መጥተናል። እዚህ ዋጋ እየተከፈለ ህይወት መስዋዕት እየተደረገም እየተሰራም የዕለት ወጫቸውን እንኳን ከበር ማድረግ ማይችል ገንዘብ ነው። በብዙ እዳ ውስጥ ነው ያሉት። ያ ብቻ ሳይሆን ለዚች ለአንድ ወር ልጅ መድኃኒት መግዣ ጠፍቶ በምን አይነት ሁኔታ እንዳለች እናያለን። አንዱ ምርኮት ረስታይ አልብሻት ቆዳ አልትራሳውንድ ብትነሳ መልካም ነው። ቆዳው የፈንገስ አይነት ነገር ነው ይመስል፣ ፈንገስ ኢንፌክሽን ማለት ነው። ምናልባት እንግዲህ አሁን ያው ከተመታችበትን ቦታ አንጻር ሌሎች ምርመራዎች ግን ሊያስፈልጉ ይችላሉ። የአባላዘር እንዲሚሆን ነገሮች ክትትል አይኖራት መንገድ ላይ እና እንደዚህ እንዲንዳ ነገሮች አቻይ ማራ ማረሰ ያስፈልጋሉ ነው። እሺ ደንቆኛል ማለት በዚህ ትንቅርዱ ራሱ በጣም ከባድ ነው ለትልቅ ሰው ራሱ ድስ ምጠለብሱ ይገደል። በጣም የተሳካ ቀን ነበር። በጣም ደስ ብሎኛል። በርካታ ሴቶች ተለውጠዋል፣ ህይወታቸው ተስተካክሏል ስንል እንግዲህ እንዳያችሁት ከምን አይነት
አስከፊ ህይወት እንደወጡ በጥቂቱ ማየት ይችላል። እነዚህን ሴቶች ደግሞ መንከባከብ፣ መደገፍ፣ ስነ ልቦና ድጋፍ ማድረግ፣ እነሱን ማገዝ፣ ከዚህ ህይወት እንዲወጡ መርዳትና ነገ ደግሞ ሰው ሆነው እነሱም ወደ ማህበረሰቡ ተቀላቅለው ራሳቸውን ችሎ ማየት ነው ትልቁ ምኞታችን፣ ትልቁ አላማችን እሱ ነው። እንግዲህ ያ ይሄን አላማ ለማሳካት ቀን ለሊት እንተጋለን። ከዚህ ይበልጥ ምንም ነገር የለም። የሰው ህይወት ተለውጦ ማየት በጣም የሚያስደስት ነገር ነውና እኔም ከኔ ጋር ያሉ ስታፎችን አብረን ቀንም ለሊት እንተጋው የነዚህን እህቶቻችንን ህይወት ለመለወጥ ነውና አመሰግናለሁ። Thank you.